سلام ودي كيبيتو بيت سبوج هون كم من سراي بلد اتبرت عتنن سرازنت بسوبر تانك سيدقفون انا مسجنا لن بسوشال ميديا لا يسبورت ناو فرات مكارنش عزيدو تشن بملك قيمت التاوكو فرانكي زاليم نتاك التايو تشو عديس نگاري زالات تشون دمت اشتن ناقر اللج فيديو مكنات وانا مست جمر سلام تملكا توتشي زاري دك موي ماسا يشو سوس متو اسرا مست باوند ميزان سانا سانو أوك عالو باللفور عند متو سلاسا مست باوند بچانة برمان ساتي ميشلو አሁን ግን 315 ን ሞክር በማለት ወደ ክብደት ማንሻው ተይዳለች ቀጥሎም 315 ፓውንድ የሚመዘን ሚዛን እንደ ቀልድ አንስታ ወደ ላይና ወደ ታች ስታደርግ የተመለከታት ፍቅረኛዋ ምን ያደረክሽ ነው በማለት እየጮኸ ወደ እሷ በመምጣት ሊያስቆማት ይሞክራል እሷም ምን ያደረክ ነው በማለት በነደት ተጠይቀው እሱም ለረዳሽ እየሞከርኩ ነበር ይሄ እኮ 315 ፓውንድ ነው እንዴት አነሳሽው በማለት ጠይቃታል እሷም ዋረን ደህና ነኝ በማለት በትመለስለትም እሱም አይደለም ፍራንክ ያልገባሽም በጣም የሚገርም ነገር ነው ያረክሹ ከአንድ ሚዛን በላይ ስታነሽ አይቼሽ አላውቅም ነበርኩ በማለት ያደንቃታል እሷም አየህ ቪዲዮዬን አበላሽው ግን አሁን በቃ በኋላ አስተካክለዋለሁ በማለት ቪዲዮውን ተቋርጣለች እሱም ግን የምሬ ነው እንዴት ነው ማንሳት ይቻልሽ ቆይ እኔም አላውቀውን ንጥረ ነገሮች እየተጠቀምሽ ነው እንዴ በማለት ሲጠይቃት እሷም እንዳልሆነ ተነግሯለች እሱም ባለማመን ቆይ ቆይ ወነቱን ንገሪኝ የተከለከሉ መድኃኒቶችን እየተጠቀምሽ አይደለም አይደለም በማለት ሲጠይቃት እሷም እንደሱ አይደለም አንተ ሞኝ በማለት ሚዛኖቹን ለማንሳት ትሄዳለች እሱም ቆይኔ ላግዝሽ በማለት ሲከተላት እሷም አየህ በማለት ሚዛኑን እግሩ ላይ ጥለዋለች እሱም የኦነት ሚዛን የጣለችበት መስሎት ከደነገጠ በኋላ ሚዛኑን ከወደቀበት ሲያነሳ የውሸት መሆኑን ይረዳል እሱም በመገረም ቆይ የውሸት ሚዛን ማንሳት ምን እንደርግልሻል በማለት ሲጠይቃት እሷም ይሄን ተመልከት በማለት ስልኳን አንጥታ ምን ያህል ተከታዮች እንዳሏት ታሳያለች እሱም ግራ በመጋባት ቆይ አልገባኝም የውሸት ክብደት ያነሳሽ ቪዲዮ የምትለቂ ሰዎች እየመጡ ስለ ክብደት ነፃ ምክር እንዲጠይቁሽ ነው ማለት ነው ማለት ሲጠይቃት እሷም ማን ነው ምክሩን በነፃ ነው መሰጠ ያለው በማለት ጠይቋለች ከዚያም ሰዎች እንድታሰለጥናቸው የሚልኩላትን መልእክት ያሳያችሁ በክፍያ እየሰራች እንደሆነ ታስረዳዋለች ቴለርም በሱፐር ማርኬት ውስጥ በመሆን እየተዟዟረች እያለ ሁለት ፍቅረኛሞች ማታ ስለሚኖራቸው እራት እያወሩ ትሰማለች እሱ ማታ የስጋ ጥብስ ብንበላስ በማለት ለፍቅረኛው ሲነግራት እሷም በመደሰት እኔ ደግሞ ጣፋጭ ኩኪሶችን እጋግራለሁ በማለት በደስታ ያወራሉ ቴለርም የሚፈልጉትን ነገር መብላት በመቻላቸው እየቀናች እየተመለከተቻቸው ሳለ ጓደኛዋ የምትወጂውን ጣፋጮች አምጥቼልሻለሁ ብዙ ጊዜ ገበያ ላይ አይሆኑም እና አንድ ልግዛልሽ ወይስ ሶስ ላርገው በማለት ስትጠይቃት እሷም አሁን እሱን መብላት አልችልም ካርቦሃይድሬት ያላቸውን ምግቦች መመገብ አቆሚያለሁ በማለት ትመልስላታለች እሷም ቴለር የገዛቻቸውን ነገሮች በመመልከት ይገርማል ምንም እውነትም ምንም ካርብ ያለው ምግቦች እየበላሽ አይደለም በማለት ስትናገር እሷም አዎ በማለት ትመልስላታለች እሷም ግን እኮ ትንሽም ቢሆን ካርቦሃይድሬት ያስፈልግሻል በማለት ስትነግራት እሷም አይደለም ምንም አያስፈልገኝም ይኸውልሽ ኢንስታግራም ላይ ፍራንኪ የምትባል ልጅ አለች በፊት 135 ፓውንድ ብቻ ነበር ማንሳት የምትችለው አሁን ግን 315 ታነሳለች እና ደግሞ ስለ አመጋገብ የለቀቀችው ቪዲዮ አለ በማለት ፍራንኪ ፕሮቲን ብቻ እንደምትመገብና ምንም አይነት ካርብ እንደማትጠቀም እየተናገረችበትን ቪዲዮ ታሳያታለች እሷም እርግጠኛ ነሽ ግን በአንድ ጊዜ 315 ፓውንድ ማንሳት ትችላለች በማለት ስትጠይቃት እሷም አዎ ሁሉም ሶሻል ሚዲያ ላይ የተዘዋወረ ነበረ በማለት ትመልስላታለች እሷም እኔ እንጃ ሶሻል ሚዲያ ላይ የሚታይ ነገር ሁሉ ማመን ያለብሽ አይመስለኝም ጨው እንኳን ስኳር በስሮ ሊታይ ይችላል በማለት ልትመክራት ብትሞክርም ቴለር ግን ምክሯን ለመስማት ፈቃደኛ ሳትሆን ትቀራለች እሷም አሁን እንዳለሽው ቆንጆ ነሽ ቴለር ሶሻል ሚዲያ ላይ ያየሽውን ዳይት መጀመር አይጠበቅብሽም በማለት ስትነግራት እሷም ወገቤ ላይ ትርፍ ጎማ ጠቅልዬ የሚሄድ የሚመስል ሴት ሁኜ መታየት ማቆም ከፈለግኩኝ ይህንን ዳይት መጀመር አለብኝ በማለት ትመልስላታለች ከዚያም ትንሽ ካሰላሰለች በኋላ መግዛት ያለባትን ነገር በመመልከቷ አንስታ ወደ ቅርጫት ውስጥ ከከተተች በኋላ ድንገት አወቅኩት ሰላጣ ነው የምገዛው ሰላጣ ምንም አይነት ካርቦሃይድሬት የለውም በማለት በችኮላ ወደ ሰላጣ መሸጫው ታመራለች ፍራንኪም አዲስ ስለሰራችው ውፍረት የሚቀንስ ምግብ ቪዲዮ እየቀረጸች እያለ ፍቅረኛዋ ዋረን ውድ የምግብ ይዤልሽ መጣ በማለት ወደ ክፍሉ ይገባል እሷም አትጩፍ ቪዲዮ እየቀረጽኩ እኮ ነው በማለት ስትጮበት እሱም በጣም ይቅርታ አበላሽሁብሽ እንዴ በማለት ጠይቃታል እሷም ችግር የለውም ይህንን ቆርጬ አወጣዋለሁ አሁን ግን ዝም በል በማለት እንደገና ለመቅረጽ ትዘጋጃለች ከዚያም እንግዲህ ተመልካቾቼ ይሄ ነው ሁሌም የሚበላው ምግብ ስለኔ የምሰራቸውን ቪዲዮዎች ማየት ከፈለጋችሁ ዩቲዩብ ላይ ማግኘት ትችላላችሁ እናም ደግሞ የግል አሰልጣኛችሁም እንደሆን ከፈለጋችሁ ያዘጋጀሁትን ጥቅል መግዛት ትችላላችሁ በሚቀጥለው ቪዲዮ እንገናኛለን በማለት ያዘጋጀችውን ምግብ እየጎረሰች ቪዲዮን ተጠናቀቃለች
السم مجب النزاج جش باوقكو مجب على الجزام نبرة بمالت وده سواسي متى السم يجور ساتشون مجب متفت متأمي استقلال بمالت النجار اللج السم وهنا تعجز هكا لما نزاج جش وتعدي بمالت تأجيكات السم تلك لو تندمت عن التمن اللي مدرج نبرة بين بمالت ملس اللج يبلش شون مجب وها كسوت أشبوالات هس إنه فتاري لما هو النجار وتشن ببزومت عنده مدرج اللبين بزيس راوس تبت عم بزوف كرني على لو عندمان يوم سب ما هو سووتشن مبلت أتشلم كزي يبلت أماس مسهل على اللبين بمالت النقر اللج يجزع لعتنا بيزا يقول رسج مدى بنيا يهون التنسيت ما نم ما جن بهولة تور سوس متوسرة مس باوند ما نساتي جالة تلج كلهم سمس ما تفلقال بمالت النقر اللج بفرانكي مهني تقرى يتقابا وارن يقولش فرانكي بالفو سلاورا رو نقر يساب كبات نبرة النام قولتون لما النقر يدرك شلش النقر على ودد قتن بمالت النقر تل السام ليلا من عمارج قلين تاديا مشريقات سراتانيا هونو منوري أننا ركاش مكينا من داتنا يهنن يهار الجبور ساميهاز بات أمر رونيال كزي يبلت أنا قرو تشندلو ينو مفلقو وارن ترونا قري قبات هالبلا حتى السبن بما رتزت أيقو السن بتككل ترونا قرو تشقبوشال نقر قن متككلن يامن قرنو انجي ساوو تشنن جاتالل شايدلم اند تادرق مفلقو سلازي قزي سيشو بمالت لاس رداتي مكرال السام قوي لمن يهل جزي وستنو اندا زيدا ساسا بيت وست منوري اللبن يتمال للرسن مكو بمالت سلكو اللي مامت أطلاو تيدا لج سلكو هنم كامت أجبوهلا يهي قد ريت تايهل عن ريس بورتا سلطين بقامت وست مسراتي چالو غنزبنو عند ميليان دولار نو انا يهينن غنزب باقين ملنا در قبتن دمني چل عصبكو عصر شي دولار مسرات كچالكو يسرا يناقو مالو بمالت كتانا قارج بوهلا يفكرن غان مكفات ست ملكت أتاسب لانتم عند نقر عدر قل لحلو لانن روليك ساعت من ياكر ستفلقون دنبرا وقال بمالت للتاقوى باوت مكرا لج السم ساووتشن بماتالا لأيد اللم روليكس مكزاتي مفلقو بمالت سينقراد السم يهين ديت نو ماتالا ليمي هونو ترو مكرني ساد تواجتو اللوت بمالت النقر لج السم مكنياتو ميالتج أبت أنقر نو استياسبيو من يهال ساووتش قاروشاتي هونو قوكوتشن يفترشن دهونا بتككل انجام انقدي ماتالا ليونقر هلو مجرش علي مبلاشتو هيكارم بمالت لياس رداتي مكرال السم تملكت الزيقار قن أكاديجي سرعي مثلال عند تيلر متبالج أزاقه جوتن من مريا قستالج ومالت بانك أطلعو تيدالج تيلرم فرانكي بسات أجات من مريا مسارت كبادي سبورتن كسك أسوش ومارك لأي يالج قادن يوم تيلر لمهير زيق جونش ومالت تيجيك أطلج السم قنا أسرا مستيق أي كارينيال ومالت تنفاشي قد أرات تملس الأطلج السام تايلر راس شل تسجي يدر رشني متمسيو بمالت من يهلن دارو تشوى من ملكت يقار مالك سالة هرقي قابلي ستروج ايتيش علاوك امن ببار بمالت ستنقر السام عروت امن ببار بمالت سلقوان عن ستا يفراكين فوضو تسايا تلج السام بمسال عشت اهون ميكي لجي ايش نو مالت نو بمالت ست ايقات السام اندسوا قج ان موهن نو مفلقو بمالت ايالك اللكج تملس اللا تلج السام اندزي متقد ايكونا راسشن مقدلش نو بمالت لتمكرات بتموكرم لتسامات بالمجالوا الشي بيان سوهات اجي بمالت لتتقد تموكرا لج تيلرم ايهونم كاربوهيدريت هاكو ميالو بمالت ستملس اللات السام ازي وست منم كاربي اللم زمي بلشت اجي بمالت ستقد هالج تيلرم كتك ابلتشات بوهلا ايهونم بزو كالوريني اللو بتشالين هاكم كسمت متو بتاج كالورينو موسدي اللبين بمالت ملسات ستقد هالج السام بمدنقت بكأن كسمت متو كالوري بتاجت إنام مايد اللمكو بيانس بتنشو عانشي عمس متو كالوري أسفلق شال بمالت لتاسع منات بتموكرم دا فرانكي مهوني مفلق كوانا السوية متلنجن هلو مادرق اللبين لزانو يسوان أولاين سلت أنا يتمزقب كوت بمالت ودا سرعة مالس هاللج قوادين يوم راس شنرات قوجي بمالت يازن استات تيدا اللج فرانكيم بمسرابي تو كمبيوتر كفل بمهون فوتو تران فوتوشوب بمسراتي يستكاكلت جيالة اسكاوني سراتشوني قنزب متن بممالكة تردسة تالج على قواس تدرس باتم إيجا سراتشي نبارون نقروش بمولو أتفتال لما قبل ست موكر السام من إيجا دركشنو إرفتشكو كاسرامس تقيقابة فتنيا لقو إنقدا مكبيا وقار نفلق شالن بمالت تكوتا تالج السام يكرتا ساعتونا لا يوتم نبار بمالت ومسردات لا يالج على قام وده كمبيوتر وبمملكة كمبيوتر اللي قلت تكمش يتكمش بتنا برندي بمالت تيجيك أتلج فرانكين بمدنقت عند سويد اللم يدرج تاتشين عند رجز يتملكة كنا برا جن ندال شو عونو ده سري من ملس هاللبين بمالت لما سامن يمو كرج وده سرعة ملس هاللج وارنم ببيت وسط هنا فرانكين بمتوابق ليس على وده وجه إنديوت أي ميجلس ملكت كفرانكي درسوال السم هنا تقول لما ترات وده وجه سيوت فرانكي بات أم ود من كنايزا سربرايز تلو اللج السم بمدنقت إيه من دنو مالت سيت أيقات السم عدي سيتكرايوت مكينانو
እና ደግሞ አዲስ ለከራ ያሰብኩትን ቤቶች ያጨው ማለት የተለያየ ውድ ቤቶችን ታሳዩዋል እሱም የበለጠ ግራ በመጋባት ቆይ እንዴት ነው ይሄንን ሁሉ መግዛት የምትችዩ ማለት ይጠይቃት እሷም ግቤን አሳክቻለሁ አሁን 10000 ብር ማግኘት ጀምሬያለሁ ስለዚህ ስራዬን ማቆም እችላለሁ በጣም ነው የምጠላው ያንን ስራ በማለት በድጋሚ ያሰበችውን ቤቶች ልታሳየው ተሞክራለች እሱም ቆይ አሁን 100 ደንበኞች አሉሽ ማለት ነው ቆይ በ99 ዶላር ምንድነው ያገኙ ያሉት በማለት ይጠይቃት እሷም የግል ስልጠና ፕሮግራም ነው እና የኔ ስራ የሚሆነው የነሱን መግቦች መከታተል ለነሱ የሚሆን አዲስ የአመጋገብ ስታይልና የስፖርት እቅድ ማዘጋጀትና የምክር ጽሁፍ መላክ ነው እና አስበው በ1000 ደንበኞች ቢኖሩኝ የምናገኘውን ገንዘብ አስበው በማለት በጉጉት ተናግሯል እሱም እንዴት ነው 100 ደንበኞችን እያንዳንዳቸው ልትከታተይ የምትችዩ በማለት ይጠይቃት እሷም ስለቻው አታስብ እንዴት እንደማደርገው አውቃለሁ በማለት ከተናገረች በኋላ ቆይ የረሳሁት ነገር አለ በማለት የገዛችለትን ስጦታ አውጥታ ተሰጠዋለች እሱም የሰጠችውን ስጦታ ሲከፍተው ይፈልገው የነበረው ውድ ሮሌክስ ሰዓት በማየቱ ባለማመን ፈዞ ሲቀር እሷም እንደወደደው ጠይቋለች ቴለርም ከፍራንክ ያገኘችውን ከባድ የስፖርት እንቅስቃሴ በመትሰራበት ጊዜ ጓደኛዋ በማየቷ ቴለር ምን እየሰራች ነው በማለት ጠይቃታለች ከዚያም እየሰራችበት የነበረውን መሳሪያ በመንቀል ቴለር ራስሽን ልትስጪ ደርሰሻል እኮ በማለት ለታስቆማት ብትሞክርም እሷም አትጨነቂ ፍራንክ ያዘጋጀችልኝን የስፖርት እቅድ ነው የተከተልኩ ያለሁት በጣም ወድጄዋለሁ በማለት የለበሰችውን የስፖርት ልብስ ስታወልቅ ሰውነቷ በላብ ተዘፍቆ ታገኛለች እሷም ቴለር ውሃ ውስጥ እየገባሽ እኮ ነው የምትመስዩ በማለት ስትነግራት ቴለር ግን ትኩረት ባለመስጠት ወደ ኪሎ መመዘኛው በመሄድ ስንት ኪሎ እንደቀነሰች ለማየት ትሞክራለች ከዚያም በደስታ በመጮ ይሄንን አታምኝም በ3 ቀን ውስጥ 8 ፓውንድ ነው የቀነስኩት በማለት ስትደሰት ጓደኛዋን በመደንገጥ በ3 ቀን ውስጥ ነው ያልሽው ማለት ጠይቃታለች እሷም አዎ በማለት ትመለሰላት እሷም ቴለር ይሄ ጥሩ ነገር አይደለም በፍጥነት ኪሎ መቀነስ ጤናማ ነገር አይደለም በማለት ትነግራታለች እሷም አታስቢ ፍራንኪ ጤናማ እንደሆነ ነግራኛለሽ ማለት ትመለሰላት ቆይ ላንቺ ምክር ለመስጠት ብቁ እንደሆነች ራስ በምን ርግጠኛ ሆንሽ በማለት በነዴት ጠይቃታለች እሷም 315 ፓውንድ ስታነሳ የሚያሳይ ቪዲዮ እኮ አሳይቻለሁ እሷ በጣም አይተማረች ናት እና ደግሞ መልእክቴን በፍጥነት እንደምትመልሰው በማለት ስልኳን በማምጣት ለፍራንኪ መልእክት ስትልክላት በምን ያክል ፍጥነት እንደምትመለስላት ታሳያታለች እሷም ምን ያህል ፈጣን እንደሆነች አይገሽ አይደለ በማለት ስትጠይቃት ይሄ መልስ የሚመጣው ከሷ ሳይሆን ከቦት እንደሆነ ታውቂያለሽ አይደለ ማንንም ሰው በዚህ ፍጥነት ሊመልስ አይችልም በማለት ትነግራታለች እሷም ምናልባት አንዳንዶቹ መልሶች ቀድሞ የተዘጋጁ ይሆናሉ ተመሳሳይ ጥያቄዎች የሚጠይቁ ብዙ ደንበኞች እንዳሏት አልጠራጠርም በማለት ልታሳምናት ትሞክራለች እሷም ይሁንልሽ እንግዲህ ለማንኛውም ምሳምጥቼልሻለሁ በማለት ልትሰጣት ስትሞክር እሷ ግን እንደማትፈልግና የፕሮቲን ንጥረ ነገር ብቻ እንደምትወስድ ትነግራታለች ፍራንኪም በልብስ መሸጫ ውስጥ ሆና ስራዋን ልታቋርጥ እንደሆነ በቪዲዮ ኮል ለፍቅረኛዋ ተነግሯለች እሱም እርግጠኛ ነሽ ግን በማለት ይጠይቃት እሷም በትክክል ሁሉም ነገር እንዳቀድኩት ነው የሄደ ያለው በማለት እየተናገረች ያለ አንዲት ደንበኛ እንዴት ነው በዚህ ፍጥነት መልእክት እየመለሽ ያለሽው ይሄ ቦስ ነው እንዴ የሚል ጽሑፍ ያለው መልእክት ልክላታለች በሁኔታውም ተደናግጣ ፊቷ ሲለዋወጥ ግራ የተጋባ ዋረን ውድ ደህና ነሽ በማለት ሲጠይቃት እሷም አዎ ደህና ነኝ እንዳልከው ትንሽ መረጋጋት ሳይኖርብኝ አይቀርም በማለት እየተናገረች ያለ ቴለር ፍራንኪ በማለት ጠራታለች ፍራንኪን በማግኘቱ የተደሰተችው ቴለርም በአካል እንዳገኘሁሽ ማመን አልቻልኩም አላወቅሽኝም እንዴ ቴለር ጆንሰን ነኝ እኮ በማለት ጠይቃታለች ፍራንኪም ለዋረን በኋላ እንደምትደውል ነገራ ስልኳን ከዘጋች በኋላ ሰላም አውቅሻለሁ እንዴ በማለት ጠይቃታለች እሷም ግራ በመጋባት ሁሌ እኮ በቴክስት እናወራለን የኦንላይን ስልጠናሽ ደንበኛ ነኝ በማለት ስልኳን ስታሳያት እሷም አዎ አወኩሽ ቴለር ጆንሰን ነሽ አይደለ እንዴት ነሽ በማለት እንዳወቀቻት ማስመሰል ትጀምራለች እሷም በጣም ደህና ነኝ ያዘጋጀሽው ፕሮግራም በጣም ጠቅሞኛል እናም አሁን ትንሽ መጠን ያለው ልብሶችን መልበስ ይችላል በማለት ለውጧን እየነገረቻት ሳለ ድንገት እጇ ላይ ያለውን ዶናት በማየቷ ይሄ ዶናት ነው አይደለ ካርቦሃይድሬት አለው አይደል እንዴ በማለት ስትጠይቃት እሷም አይ ይሄ ካርቦሃይድሬት የሌለው ዶናት ነው በማለት ተዋሻታለች እሷም ነው እንዴ በጣም ደስ ይላል በአሁኑ ሰዓት የቱንም አይነት ምግብ በጤናማ መንገድ ማዘጋጀት ስለሚቻል አያሳስብም በማለት ትናገራለች ከዚያ ግን በአካል ስትታይ ትንሽ ለውጥ አለሽ በተሳሳተ መንገድ እንዳትወስጂ በጣም ታምሪያለሽ ግን ፎቶዎች ላይ ትልቅ ትመስይ ነበረ ቪዲዮሽን ባላይ ኖሮ 315 ፓውንድ ማንሳት የምትችይ ሴት አትመስኝም ነበረ በማለት ትናገራለች እሷም ምናልባት ያደረግኩት ሱሪ ይሆናል የድሮ ልብሴ ነው እና ቀጭን ነው የሚያስመስለኝ በማለት ለማሳመን ብትሞክርም ቴለርም አዎ እንደዛ ይሆናል በማለት ትመልስላታለች እሷም ስላገኘሁሽ በጣም ደስ ብሎኛል ግን መሄድ ይኖርብኛል እና ጽፍልሻለሁ በማለት በቶሎ ተሰናብታ ትሄዳለች እሷም ከተሰናበተቻት በኋላ ከኋላ በመከተል መልእክት ትጽፍላታለች ከዚያም ለላከችው መልእክት ምላሽ ብታገኝም ቀና ብላ ፍራንኪን ስታያት ግን መልእክቱን እሷ እንዳልጻፈችላት ትረዳለች
በቀጣዩ ቀን ቴይለር ፍራንኪ በሰጠቻት መመሪያ መሰረት ከባዱን ስፖርት መስራቷን ተቀጥላለች። ሆኖም ግን በየቀኑ ሰውነቷ ላይ ከተፈጠረው ጫናና ምግብ ያገኘች ባለመሆኑ ድካሙን መቋቋም ያቃታት ቴይለር ራሷን ስታት ወድቃለች። ፍራንኪም ፍቅረኛዋን ዋረንን አይኑን ሸፍና ወደ አንድ ቦታ ታመጣዋለች። እሱም ምን ያህል ነው አይኔን መጨፈን ያለብኝ በማለት በጉጉት ሲጠይቃት እሷም አታስብ ደርሰናል በማለት እጁን ይዛ ከመራችሁ በኋላ አሁን ማየት እንደምችል ተነግሯለች። እሱም የአይኑን ጭንብል ሲያወልቅ ፍራንኪ አዲስ ቤት እንደተከራየች በደስታ ተነግሯለች። እሱም የሰማውን ባለማመን ከምርሽን ነው ሊሆን አይችልም የአዲሱ ቤታችን ነው ማለት ነው በማለት ሲጠይቃት እሷም አዎ ወደድከው ማለት ጠይቋለች። እሱም ተቀልጃለሽ እንዴ በጣም ነውደድኩት በማለት በደስታ ያቀፋት በጣም ያምራል ውስጡን ስካየው በጣም ጓጉቻለሁ ማለት ይነግራታል። እሷም ይቻላል ግን መጀመሪያ ለኢንስታግራም ፎቶ እንድታነሳኝ ፈልጋለሁ በማለት ወደ መኪናዋ በመሄድ ሰው ሰራሽ መቀመጫ በማምጣት ወደ ሰውነቷ መክተት ጀምራለች። እሱም ግራ በመጋባት ውዴ ምን ያደረክሽ ነው ማለት ይጠይቃት። እሷም ደንበኞቼ በአካል ሲያገኙኝ ቀጭን እንደሆንኩ ያወቁብኝ ነው ስለዚህ ይሄንን ማድረግ አለብኝ ሰዎች እንዴት እንደኔ አይነት ቀጭን 315 ፓውንድ ሊያነሳ እንደቻለ እየጠየቁ ነው በማለት መልስልታለች። እሱም ምክንያቱም አንቺ ያንን ያክል ፓውንድ ማንሳት ስለማትች ነው ፍራንኪ በማለት ሲመልስላት እሷም ምን ያክል ማንሳት እንደምችል የሚያሳስብ ነገር አይደለም ዋናው ነገር ገንዘብ ማግኘት ነው በማለት ከሳቀች በኋላ ወደ ቤቱ በመሄድ ፎቶ ለመነሳት ተዘጋጀች። እሱም በተናገረችው ነገር በማዘን አይሆንም ይሄን ነገር ያደረኩ መቀጠል አልችልም ፍራንኪ ይሄ ነገር ማቆም አለበት በማለት በቁጣ ይናገራል። እሷም ዘመኔን ሙሉ ያለምኩት ነገር እንዳቆም እየጠየከኝ አይደለም አይደለ ይሄኮ በጣም የለፋውበት ጉዳይ ነው በማለት ትናገራለች። እሱም እየለፋሽ ነው ወይስ እየዋሸሽ ነው ያገኘሽው ይኸውልሽ ፍራንኪ ወይ ይሄንን ነገር አቆመሽ እውነቱን መናገር ትጀምሪያለሽ ወይም ደግሞ እዚህ ቤት ውስጥ ብቻሽን ነው የምትኖሪው በማለት ምርጫ ያቀርብላታል። እሷም ይሄንን ማመን አልችልም ለኛኮ አዲስ ቤት ተከራይቻለሁ እናንተ ከኔ ጋር እንደማትኖር የነገርከኝ ነው ማለት ነው ይሄንን ነገር የምተውበት ምንም መንገድ የለም በማለት ውሳኔዋን ታሳውቃለች። እሱም ጥሩ እንደዛ ከሆነ ውሳኔሽን ወሰነሻል በማለት የሰጠችውን ነገሮች በሙሉ እየመለሰላት ደህና ሁኚ በማለት ጥሏት ይሄዳል። ፍራንኪ ከዋረን ጋር መለያየቷን ማመን ካለመቻሏን በላይ በጣም ትናደዳለች። ነገር ግን ትኩረቷ በሙሉ እያገኘችው በነበረው ገንዘብ ላይ በመሆኑ በንዴቷ ብዙ አልቀጠለችም ነበር። ፍራንኪ በመጨረሻም ሁሉም የምትመኛቸውን ነገሮች መግዛት በመቻሏ በጣም ትደሰታለች። በጣም ስኬታማ ከመሆኗን በላይ የተለያዩ ታዋቂ ካምፓኒዎች እሷን ስፖንሰር ማድረግ ሲጀምሩ የገንዘብ መጠኗ በጥፍ እየጨመረ ይመጣል። ነገሮችም በጣም እየተሳኩላት መምጣት ይጀምራሉ። ነገር ግን ስኬቷ ለረጅም ጊዜ ሊቆይ አልቻለም። የተለያዩ ሰዎች ፍራንኪ የእውነት ያንን ክብደት ማንሳት ስለመቻሏ ተጠራጥረው ሶሻል ሚዲያ ላይ በመጻፍ ስለ እሷ ብዙ ጥያቄ ማንሳት ይጀምራሉ። አንዱ ዩቲዩበርም ፍራንኪ የምትለቃቸውን ፎቶዎች በፎቶሾፕ የተቀናበሩ ስለመሆናቸው ቪዲዮ ይሰራባታል። ፍራንኪም ሁሉም ተከታዮቿ ስለ እሷ ጥያቄ ማንሳት ተጀምሩ ትልቅ ውጥረት ውስጥ ትገባለች። ስለዚህም አንድ ቀን ሁሉም የሚጠራጠሯትን ሰዎች ለማሳመን በኢንስታግራም ቀጥታ ቀረጻ ላይ ክብደት እያነሳች ቪዲዮ ለመስራት ተወስናለች። ከዚያም ለቀረጻው ተዘጋጅታ ቪዲዮውን በመጀመር ሰላም የፍራንኪ ቤተሰቦች ፍራንኪ ነኝ በዚህ ሰሞን የተለያዩ ሰዎች እኔን እየተጠራጠሩ እንደሆነ ታውቃላችሁ ስለዚህ ጥርጣሬያቸውን ለማስወገድ ነው የመጣሁት በመጀመሪያ እንደምታዩት በፎቶ እንደምታዩት ነው የሰውነት ቅርጽ የፎቶሾፕ አይደለም በትልቅ ስራ የሚመጣ ነው ሁለተኛ ደግሞ እኔ 315 ፓውንድ ማንሳት እንደማልችል የሚጠራጠሩ ሰዎች አሉ ይሄ በጣም ያስቃል በማለት ካሾፈች በኋላ ስለዚህ አሁን እያያችሁኝ አነሳዋለሁ በማለት እንደለመደችው የውሸት ክብደቷን ማንሳት ትጀምራለች። ፍራንኪን በመመልከቷ የተደሰተችው ቴይለርም በጣም የሚገርም ነው እናም በአካል ይህንን ስታደርጊ ማየት ደግሞ የበለጠ ደስ ይላል በማለት ታደንቃታለች። ፍራንኪ በጣም አመሰግናለሁ በማለት ስታመሰግናት እሷም ታስታውሽኛለሽ ብዬ አላስብም ቴይለር እባላለሁ የድሮ ደንበኛሽ ነኝ በማለት በድጋሚ ራሷን ታስተዋውቃለች። እሷም ጥሩ ነው ግን የድሮ ማለትሽ ምን ማለት ነው በማለት ስትጠይቃት እሷም አዎ እውነቱን ለመናገር ፕሮግራሙ በጣም ከባድ ነበረ እናም በሱ ምክንያት ሆስፒታል ገብቼ ነበር ለመቀጠል በጣም ፈልጌ ነበር ምክንያቱም ሁልጊዜ በሰውነት ቅርጽ ያፈር ነበር እስከማስተዋወሰው ድረስ ሁልጊዜም በክብደቴ ምክንያት ትምርት ቤት ውስጥ ይቀለድብኝ ነበር እናም በጣም እያስከፋኝ የመጣው ኮሌጅ መማር ስጀምር የፍቅር ጓደኛ ከያስኩ በኋላ ነው እናም እየወደድኩት ቀጭን ለሆነችና ለምታምር ልጅ ሲል ጥሎኝ ሄደ ልክ አንቺን ለምትመስል ሴት ማለት ነው ከዚያን ቀን ጀምሮ በራሴ በጣም አፍር ስለነበረ ክብደቴን እስከመቀነስ ድረስ በድጋሚ የፍቅር ግንኙነት መጀመር አልቻልኩም ነበር በዚህ ምክንያት ነው ያንቺን ፕሮግራም የጀመርኩት ማለት ተናገራለች። ፍራንኪም ታሪክሽን ስለነገርሽኝ አመሰግናለሁ ምናልባት ላንቺና አንዳንቺ አይነት ሁኔታ ውስጥ ላሉ ሰዎች የሚሆን ፕሮግራም ለማምጣት ሞክራለሁ በማለት ግድ እንደሚሰጣት ለማስመሰል ትሞክራለች። ቴይለርም በጣም ደስ ይለኛል በማለት ተረዳቻት መስሏት ታመሰግናታለች። ፍራንኪም ኢንስታግራም ላይቭ ላይ ወደ ነበረው ስልኳ በመሄድ
يكرت عتقت عتاي وشي عندي تيم التدنك إني اللي جيان عقرب نبرة لما النجوم عهون سوسمة وسرع مست باوند سانة ساعة عيت عتشونيال سلزي هيت إياك عتشون بمول يمي ملس يمسلين على بمالت النعقرة لج السام بتعم يكرت على يبن دون شلا وكم نبرة بمالت يكرت عتقت إياك عش وعلى كويل عجزش بمالت كبرت ولا ما نسعت ست مكر يوشت كبرت ما هو نترد لج السام يوشت كبرت نو متانش ومالتنا ومالت ست إياكات السام سلامني يا راشنا عيد اللهم بمالت لما سردت مكر لج تيلر جن ليلوتشنم كبدتوش بمانسات يهنن ماما يالشلم النزي هولو يوشت ناتشو عمست باوندون قوان ايهونون بمالتشو باتالج فرانكي مودس الكوابا مهيد قدم بكربنو كوشبتالي وطاوز بلالج انام بت امسلتو زاقبشنو اندزي يالجو مان اندهونشن قوان الاوكم بمالت لتاسر داس التموكر تيلر يفرانكي قرص يوشت مهونون تمالك تالج كساون نطابة موتعتم يهلي هون ايشلم كمرشنو فرانكي قرصشم يوشتنو مالتنو بمالت ستافات تات السام بدن نقاتي من يادركشنو مالت تيك اتالج السام سلانجو هلوم نقروشتنو مالتنو يعني دونات يجيبالاش سايش مدرتر نباربين يا يوش تيكست بفتنات سيقابالشم عانشين دالاكش موك نباربين قادرين يهي سلانجي لك نبارج بسوشال ميديا لي متايو نقر هلو متامني اللبتم مكنياتو متعو راسو سكوار مسلو متايت جلال عانشين اند آرايا موقتاري المامن عالجلن بمالت لاتي دالج فرانكيم ودا سلوكا بمهيد ست ملكت ساووج متفاس تيهتيجي ستو اتندوهن بمم ملكتوا قوي قوي اندات تامنات ونتاتشنن عيد اللم فرانك نبرا بمالت لما سامن تموكرا لج لديك اتوارات بوهلا تيلر سلوكوان بمالتات سلام ساووج تيلر ببالالو اننام بزوج تشاتشو كفرانكي غار بتفترون اقل لتاستاوشين تشلال لالتشو بفرانكيو شاتكاتو قدو ساووج روست اندواني انم كازي نغري تردوت من ياكل سوشيال ميديا لا يايجنو نغر كله فصوم اندهون اندمنا منو نغر كن بزو غزي يمناو نغر كله اونت ايدلم بزي مكنات سلا راسي سونت انقسقاسي نا تيناما سونت ميجلص يا راسي يوتيوب شانل كفچالو مكناتوم كالفو ستاتي يتماركوت منم ماينت سوت بينغراچو منم ياكل غنزب بنوراچو انم منم ماينت هونيتا وست بتهونو راساچون مودد كالتماراچو دستنيا مهونا تشلوم انم يانن مدرك كفلغاچو راساچون كسو غار ماغودادر اقومو بمچرشام انتتكتلوني غابزاچوالو بمالت فيديو አንተ ተጠነቀቀለች የሰራችሁንም ቪዲዮ ለጓደኛዋ ስታሳያት እሷም በጣም ጥሩ ነበር በጣም ኮርቼብሻለሁ ማለት ታደንቀታለች እሷም በጣም አመሰግናለሁ በፍራንኪ ጋር ከነበረኝ መጥፎ ጊዜ ያገኘሁት ብቻኛ ጥሩ ነገር ይሄ መስለኛል በማለት ስትናገር እሷም እነት ነው እና ደግሞ ቪዲዮዎች ከሚሊየን በላይ እይታ ያገኙ አይደለ በማለት ጠይቃታለች እሷም በመደሰት አው እናም ይሄንን በማስመልከት በመወደው ጣፋጭ ደስታ ይላ ክብር ነው በማለት ጣፋጩን ለማንሳት ስትሞክር ጓረንም ጣፋጩን ለማንሳት ሲሞክሩ ይገጣጣማሉ እሱም በጣም ይቅርታ እነዚህን ለመውሰድ ፈልገሽ ነበር በማለት ጠይቃት እሷም አዎ በጣም የምወደው ጣፋጭ ነው ግን ሁሉ ጊዜም በማለት ስትናገር ስትል እኩል እንደማይገኙ ሲናገሩ በመገረም ይሳሳቃሉ ብዙዎች ደስታቸውንና ማንነታቸውን በሰው ኑሮ ውስጥና በሰው ደስታ ውስጥ በመፈለግ እድሜያቸውን ሲፈጁ ብልሆች ግን ራሳቸውን በመውደድና በመቀበል የደስታቸውን ቁልፍ ያገኛሉ ሶሻል ሚዲያም ላይ ሆነ በአካባቢያችን የምናያቸው ነገሮች በሙሉ እውነት እንደሆኑ ካመንን ራሳችንን ከመሆን ይልቅ እንደ ሰው ለመሆን በመሞከር ጊዜያችንን ያልቃልና ያየነውን ሁሉ ባለማመን የሚጠቅመንን ብቻ እያያዝን ኑሯችንን እንቀጥል ይያልን የዛሬውን ቪዲዮ እዚህ ላይ አበቃን በቀጣይ በሌላ ቪዲዮ እስከምንገናኝ ቻርቆዩልን